ከልብ እናመሰግናለን። የምዕራፍ 15 የመጀመሪያው ዙር የመጀመሪያው መድረክ ማዕድን በላይ በኤልኤም አንድ ተወክሎ በጣም እጅግ ግሩም ሙዚቃ የጋሽ ጥላውን ገሰሰ አምሳሉን ብንሰማው የማንጠግበውን የሻምበላ ፎርቅ ዮሐንስ ስራዩ ነው። ድንቅ ሙዚቃ ነው ይዘ የመጣው። በነገራችን ላይ ይህ ሙዚቃ በዚህ ቤት በጣም ነው የሚወደደው። ምናልባት ዳኛችን ብሌን እጅግ ከምትወዳቸው ምርጥ 3 ሙዚቃዎች ምረጭ ብትባል ምታካትተው ይመስለኛል። ከዚህ በፊት በተደጋጋሚ ስታነሳለት ስለሰማው ለማንኛውም በጣም ግሩም ነበር ማድን። ያው ዳኞች የሚሉትን ግን እንሰማለን። ወደ ዳኞቻችን። እሺ፣ በመጀመሪያ እንኳን አደረሳችሁ እንኳን አደረሰን ለሁላችሁም ተወዳዳሪዎች። ማድን እንኳን ደህና መጣ። ስምህ በጣም ለየት ያለ ነው ደሞ። ዳኞች ባልደረቦች እንኳን ደህና መጣችሁ እንኳን አደረሳችሁ ለሁላችሁም እንኳን አደረሳችሁ ላለው ለ2016 በጣም ቆንጆ ስራ ለአዲስ አመት ደሞ ድባብ አለው። ራሱ ዘፈኑ እንዳለው ተሰምቶ ማይጠገብ ሀገር አለች እናት አለች ብዙ ነገር አለ እዚህ ላይ ያልተገለጸ ምንም ነገር የለምና የሻምበላ ፎርቅ ዮሐንስ ቅኔ የተሞላበት ስራ ነው ማለት የምንችለው ነው። በጣም ቆንጆ ስራ ስለመጣ እግዚአብሔር ይስጥልን። የሰራህበት መንገድ በጣም ቆንጆ ነው። ቃላቶቹ በደንብ ይስማሉ። ዛሬ በጣም የመጀመሪያ እየሰማሁ ነው እንግዲህና በጣም ጠንካራ ሐሳቦች ለመስጠት አልችልም። የመጀመሪያ ስለሆነ እዚች ላይ የተሰማኝ ውበት ላይና ማሽሞንሞን ነገሮች ላይ ተወሰነ መስራት እንዳለብህ በደንብ ስሜት ላይ መስራት ያለብህ መስሎኛል። እንግዲህ ደሞ አብረን ስንቆይ የሚሆነው ነገር እና ያለን በዚች የተሰማኝ ነገር እንደሱ ነውና 9800 ሰጣለሁ። እሺ፣ ሰላም ለእናንተ ይሁን እንኳን አደረሳችሁ። ብሌንም ብሩክም የፋና ባልደረባዎች በሙሉ ማዕድን አንተም እንኳን አደረሰ። መላው ሀገራችንንም ህዝብ እንኳን አደረሳችሁ ማለት ፈልጋለሁ። ሀገራችን ኢትዮጵያ እውነተኛውን ሰላም ከአርያም እንደለመነች ደግሞ የምትቀበልበት አመት እንዲሁን ደግሞ መኛለሁ። በዚሁም ለህዝባችን ሰላም ለእናንተ ይሁን ማለት ፈልጋለሁ። ማዕድን ብሌኗም እንዳለችው ስም ደስ ይላል። ወርቁም አልማዙም አንተ ነው ማለት ነው አይደል? ደስ ይላል። በጣም ቆንጆ ነው። በጣም ቆንጆ ነው። የድምጽህ ቀለምም በጣም ቆንጆ ነው። እሺ፣ በጣም አሪፍ ነው። እንደተባለው አሁን ማውቅ አንችልም። ምክንያቱም የሆነ ነገር ደግሞ ስደግም ሌላ አይነት ቀለም ታሳየንና ያንተ የተሻለ ቀለም የቱ እንደሆነ ቀስያለን ከጓደኞቼ ጋር እኔንም ጨምሮ እንነግራለን። ግን አሁን እንዲሁ ስገምት የጉሮሮህ ድምጽ አንዳንድ እጥፋቶች ጋር ወይም እንጉርጉሮ የምንለው ይሄ አዚያም የጉሮሮ ላይ ምናልባት ለምምድ የሚፈልግና ካልሆነ ደግሞ ቀጥ ያሉ ሙዚቃዎች ካንተ ጋር ለሄዱም ስለሚችሉ እነሱንም በታቸው እንደዚሁ ገምቻለሁና በተረፈ ቆንጆ ነው። 9650 ማድን እንዴት ነህ? በድጋሚ እንኳን አደረሰ ለፋና ላምሮት 15ኛ ዙር ውድድር እንኳን በደህና መጣ። ከሙዚቃ ምርጫ ስነሳ በጣም ቆንጆ በጣም ድንቅ የሙዚቃ ምርጫ ነው የመጣው። አቀራረብህ ማጫወታህም በጣም ቆንጆ ነበር። በጣም ቆንጆ ነገሩ አሁን ከሰራው ነገር ላይ በራስ ድምጽ ምን ነው ነገር ነው። ከዚህ በኋላ እሱ ላይ በጣም እየሰራህ ያጠናከርከ መሄድ እንዳለብህ ነው ምነግርህ። ኦሪጅናሊ የጋሽ ጥላሁንን ለማስመሰል አለመሞከር ማለት ነው በራስ ድምጽ መጫወት። እሱ በጣም ቆንጆ ነው። ከዚህ ባለፈ ደግሞ ሞር በራስ መንገድ ነው እሱ ጋር የነበሩ ነገሮች በተወሰነ ደረጃ ተቀይረው ትንሽ ወደ ራስ ተወስዶ የመጡ ነገሮች ነበሩ። ጥሩ ነው። ማይክ አጠቃቀምህ በጣም ቆንጆ ነው። ማይክ አጠቃቀም በደንብ ገብቷል። ዲክሽን ወይም ይሄ የግጥም ቃላቶች ክሊርሊ ነው የሚሰሙት። ምንም የተገበሰበሰ ነገር የለውም፣ የተደበቀ ነገር የለውም። እያንዳንዱ ቃል በደንብ ነው የሚሰማው። እነዚህ ሁሉ በጣም ጥሩ ነገሮች ናቸው። ምናልባት እንግዲህ የመረጥከው ኪ እኔ ተስማምቶኛል ባይኔ፣ ግን ወደ ታችኛው አካባቢ ትንሽ የማይሰሙ ነገሮች ነበሩ። ፒቹንም በትክክል ያላለፍክባቸው ቦታዎች ነበሩ። እሱ ላይ ታሰብበት። ግን ሞር እንደዚህ አይነት ሙዚቃ ከሆነው መዘፍ ነው የምትል ከሆነ ጉሮሮህን እንደፈለገ የመቀለጽ ነጻነት ልትሰጠው ይገባሃልና
تنش السجاء كريت على جنينا جن عندو عندتو بكسلونا هوني مجمعية برفومانس ترونا بتام أني قال لهنا تبز إنش تبعت متون دانيو تنكلب بنام سجنالن ما دين بكاري هولت سراو تداقمي من ناقنيوني ميهونو